See? الزين انت ساري ليش؟ الزينة؟ او الزينة امت هوني انشيس سدس سامنتا كابي هلمي مثل اللبن؟ بتعم كزي اللو امت بو هلا الزي مجنانية من ميلو قدن؟ من جا؟ الزي اكاوي نمتنوري؟ او 127 انا سين نيكلاس انتس سوكو زي سفرنا او انا دمو 130 انا مالكم باي سمعت متى انا سفرنا لا سراني متاش لاجر فيلوشيب من لاي ديفلوبمنتال بيدياتريكس اسمع ولين داسبش اني كمان عايز شوكولا أو أي جزء لي ما كملت إنشال. بزوالتك أيركم. أينج. سنة مرة كي جزاهم أسكان. نايل. استوى شو هذا؟ آه بتام. بتام مودو. تمام يا لبنا ما رب بلش نو بيت سب دنانا دنانا چ ان يالو لاچ من يونا رب بلش ما زدنا چ دنانا ولي سلامت تطيقال يمي سارو چچبسا اسكون ايرسين اج مي اسكولط انتو بلا نو متراتم تقالش ان درو انتي مالك كبري انك يا دناچ دناچ بزوچو اغبته ولدوال لذي ان نغنانيو انينا سلام بتانن يلا غبانو بقى عارفو ميتهنيا طف عارل ازيكي هنا قلت كساكش بوالا يا ازق قلد منا متي عليش قال ساكو رزق عشان ما تني ساكو رزق عشان راسني يا ساك باي ذا واي ما ام بيغا باطرو نو ماموش ايتو ماموش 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 انا شو اندمي اوقه نو اغزير ها أنا مجزيراً يالك أنا متملا؟ تادي دي ما مش لجادل لدي أنت لا ممكن نشعر لهم بارا التامت بيشاكوه مبالت نينجاني ما مش انت هستاوساو يديس كتامان يونيفورم عرقو سير راراتنو أهم بالت دار هونو علي يالكش كوي فوتون لا سايش በጣም አምራላችሁ ታው ቆንጆ ልጅና ታጋጠማችሁ አይ መስተፋቀር ነገርማ ሳይሰራበት አይቀር ሙች ወያ ሰርጉ ለአንድ ሳምንት ብቻ ከቤተሰቦች ማንንም አላገኘው አቤለው ራሱ ለሰርጉ ሲመጣ ነው ያገኘው አይ ገባኛ እውነት ጊዜ ቢኖርኝ እደውልሽ ነበር አረ ይገባኛል ሰርግ ጊዜ ላይ ደሞ ጣጣለ ስራ እንዴት ነው ስራ አሪፍ ነው አንዳንድ ጊዜ ቢዚ ሆነና ናላይን ያዘሩዋል እንጂ አብረውኝ የሚሰሩ ሰዎች ደሞዝ ምናምን አሪፍ ነው
ፌሎሺፕ እንዴት ነው? ጥሩ ነው። ብዙ እየተማርኩ ነው። መራቅን እንደወጣረን እንዴ ያነበብሽ? አዎ ብዙ ጊዜ የሚነበብ መጽሐፍ ነው። እሱስ አይደለም። ይሄን መጽሐፍ ለማንበብ 10 ጊዜ አንስቼው ነበር። ግን ስለ ሽሮ ሜዳ መልካም ምድር 10 ገጽ ሙሉ ሲነዛነዝብኝ መልሼ እንዳስቀመጥኩት ነው። ውበት እኮ ያለው ተቃቀኑ ነገር ላይ ነው። ያ በዛውላ ማለት ልብ ወለድ ለመነበብ ቀላል ካልሆነ አዝናኝነቱ ምን ላይ ነው? አሪፍ ነገር ሁሉ ቀላል መሆን አለበት? አዎ ማለት አሁን ለምሳሌ ይሄው ቀላል ነው። ትረሳለህ ማለት ነው። መጀመሪያ ላይ ቀላል አልነበረም። መጀመሪያ እኮ ማንንም አታዋሪም ነበር። በስንት መከራ 11 ያክፍል አብረሽን ምሳ መብላት ከጀመርሽ በኋላ ነው መጫወት የጀመርሽ እኮ። ስለዚህ አንድ ላይ ለመሆን 2 አመት ፈጅቶብናል። ከዛ በኋላ ግን ይለየን አልነበረም። ግን እውነትን ነው፣ ለአንተ ብዙ ነገሮች ቀላል ነው። ሰው ጋር ጓደኛ ለመሆን፣ ደስተኛ ለመሆን፣ ግሬድ ለመስቀል። አረ እኔ እንደማንኛውም ሰው ፈጋለሁ። አይኔ እንደኔ አይደለም። አሁን ለምሳሌ ኔዘርላንድ ሲሄድ በጣም ከባድ ነበር። እውነት? ምን ለማለት ፈልገሽ? አይ የከበደህ አይመስልም ነበር። ከኔ የበለጠ የሚከብደኝና የማይከብደኝን የሚያውቅ ሰው አለ? ፌስቡክ ፎቶዎች ላይ በጣም የለመድክ ነበር የሚመስለው። መቼም በፌስቡክ እና በእውነተኛ ህይወት ያለውን ልዩነት ላንቺ ማስረዳት ያለብኝ አይመስለኝም። እናስረዳት ያለብኝ መተከዜን ለማሳየት እንደዚህ ብዬ ተነስቼ እንድለጥፍልሽ ነው የፈለግሽው? መተከዝ የለብህም። የተለያየ ፈረንጆች ላይ ተለጥፈሃል ነበረ ፎቶ ስትለቅ የነበረው? የሴቶች ዩኒቨርሲቲ ብቻ የገባ እስኪመስለኝ ድረስ ማለት ነው። ወይስ ታስሮ ታስሮ እንደተለቀቀ ሰው ደስ ብሎህ ነው? ስለዚህ አንቺ ጋር እየመጣሁ ማስፈቀድ ነበረብኝ ማለት ነው? ማንም አስፈቀደኝ አላለህም። ከብዶኝ ነበር እያልኩ አታስመስል ነው ያልኩት ያለሁት። ስለዚህ እንደ ከበደኝ ለማሳየት እምባዬን በጋን አጠራቅሜ እምባ ሲወጣ እኮ ነው መጀመሪያ። ቆይ ለምንድን ነው በተፈጠረው ነገር አንቺ ብቻ እንደተጎዳሽ የምታስብ? አንቺ አይደለሽ በቴክስ እንለያይ ብለሽ የጻፍሽልኝ? አትሊስት ሃቭ ዘ ዲሰንሲ ደውሎ ለመናገር። አንተ ማለት የፈለከውን ነገር ነው የተናገርኩት አይደለ? እግርህ ከሀገር ከወጣ ጀምሮ ነው መለያየት የተፈለከው። አላገባህም ካልሽኝ በኋላ እሽኮኮ አድርጌሽ እንድዞር ነው? ቆይ ለምን እንገባልከኝ? ምን አይነት ጥያቄ ነው? ለምን እንገባልከኝ? መልስልኛ። ለብቻ መሄድ ስላልፈለክ ነው አይደለ? አለ አይደል? አንተ ትምህርት ቤት ውለህ ምናምን ስትመለስ እኔ ቤት ቁጭ ብዬ ማታ እንዳዳብረህ ፈልገህ ነው? ከባድ ችግር እንዳለብሽ ታውቂያለሽ። ለምንድን ነው መልካም የሆነውን ነገር ሁሉ ወደ መጥፎ የምትጠመዝዥው? ሪሊስቲክ መሆን ይባላል። እሺ እንዳንተ ዝም ብዬ ሁሉን ነገር ማድረግ ይከብደኛል፣ ሞራል አለኝ። እንደዛ እያሉ ግን ህይወትን መኖር ከባድ መሆን አለበት። አንዳንድ ጊዜ በጣም ነው የምታሳዝኝ። ሀዘንህን ለሌላ ሰው እሺ። ግን ቢሆንም እንደዚህ መጎዳትን ፈርቶ ህይወት አይባልም። ምንም ቢሆን ምንም ራሴንና ህልሜን ትቼ አልተከተልኩም። ቆይ ምንድን ነው የምታወሪው? ማን ህልምሽን ተይና ተከተኛለሽ? እና አባትሽ አንድ አይነት ሰዎች አይደለንም። እሺ እንዴት አነሳዋለሁ አባቴን በዚህ መልክ? አንቺ ያልሽኝን እኮ ነው የምደግምልሽ። ግን ሁሉም ወንድ አንድ አይነት አይደለም። እሺ ካንተ በላይ ፌሚኒስት ያለ አይመስልም አይደል እዚህ ዓለም ላይ? ቆይ አብረን ተጋብተን እንሂድ ትትለኝ ለአስር ደቂቃ ቁጭ ብለህ ስለ ህልሜ ያስበሃል? ሪሰርች አድርገሃል? አላረክም አይደለ? ግን እንደዚህ ስትል አታፍረም? ለምን ጅቡቲ አብረን እንሄድ እንዳልኩሽ ታስመስያለሽ? እሺ እዛ ሄጄ ምን አደርግ ነበር? በፐብሊክ ሄልዝ ምናምን ማስተርሽን ከያሽ በኋላ የሆነ ቦታ ሬዚደንሲ መጠየቅ ትችላለሽ። ሬዚደንሲ እንዴት ነው የማደርገው? እንዴት ነው የምቀጥለው? ዝም ብዬ ገመድ የማቀጣጠል አስመሰልከው እኮ። እሱን እኮ እዛ ከሄድን በኋላ ሪሰርች ማድረግ እንችላለን። መላ አይጠፋም ነበር። በጭራሽ ህልምሽን ለእኔ ብለሽ እንድትታይ ፈልጌ አላቅም። ከመጀመሪያም የምወድልሽ ነገር ህልመኛ መሆንሽ ነው። እኛ ህፃን ሆነን ሜዳ ለሜዳ ስንራገጥ አንቺ የህፃናት ዶክተር መሆን እንደምትፈልጊ ያውቀሽ ለትልቅ ሰው የተጻፈ አናርሚ መጽሐፍ የምታነቢ ልዩ ፍጡር ነሽ። አዎ ባፈህ እንደዛ በል እንጂ
ህይወቴ ዛምን እንደምትመስል አስበሃል? መቼም ከኢትዮጵያ ይሻል ነበር። ኢትዮጵያ ቆም ፈልገውን ነገር ያረኩ ነው ያለሁት። እሺ ታሪያ እዚህ ምን ትሰራለሽ? ምን ማለት ነው? ራሴን ለማሻሻል ይበልጥ ለማወቅ ነው። ስለዚህ ትመለሻለሽ ማለት ነው? መልሽልኛ። እኔ እንጃ አላቅም። ዞሮሽ ዞሮሽ እዚህ መምጣት ስላይቀር እዚህ መጣሁት እኮ አንተን ተከትዬ ስላልሄድኩኝ ነው። እኔ ተከትዬ ብሄድ ምን ይታወቃል? እናትና ሚስት ሆኜ ብቻ ቀር ነበር። ቆይ ሚስትና እናት መሆን ምን ችግር አለው? ችግሩ እንደ እናቴ መሆን አልፈልግም። ነፍሴ እስኪወጣ ድረስ ነው የምወልዳት፣ ግን ራሷን አታለች። ለእኔና ለአባቴ ብላ በቃ ስትሯሯጥ ነው የምትኖረው። ድሮ ሀገር ፍቅር ተዋዛዋዥ እንደነበረች ነገር ያለ መድረክ ላይ ስትደነስ ያለው ፎቶዎቿ፣ ደስታዋ፣ ነፃነቷ የለም። እናቴን አትመስለኝም። እንደሷ መሆን ነው ያልፈለግኩት። እንዴት አይገባህም? ይሄ እኔ አልወድህም አላልኩኝም። እንደዛ ብለሽ ካልነገርሽኝ እንዴት ብያቃል? ለቤተሰብ፣ ለጓደኛ፣ ለሰው ሁሉ ከነገርኩ በኋላ እኮ ነው ዝም ብለሽ አላገባህም ያልሽ። እስቲ እፍረቴን አስቢ። እስቲ ከማፈሬ የተነሳ እየዋኘ ኔዘርላንድ ሂድ ቢሉኝ እሄድ ነበር። ከሁሉ በላይ የጎዳኝ ግን እኔም ወድሽን ያህል አንቺ እንደማትወጅኝ ሲረጋገጥልኝ። እኔ አልወድህም አላልኩም። እኔ ግን እንደዛ ነው የገባኝ። አብረን እንጋባ ብለኸኝ ከስንተኛ ቀን በኋላ ከሬዚደንሲ ለመውጣት ቢሮ እንደሄድኩ ነግሬሃለሁ። እንደፈለግኩ ልከተልህ ነበረ። ወረቀት ሞልቼ ላስገባ ስል አልቻልኩም። እጄ ተንቀጠቀጠ። ከዛ ወጥቼ ጥቁር አንበሳ ያለው ድንጋይ ስር ላይ ቁጭ አልኩ ለስንት ሰዓት ሙሉ። እንዴት እንደደወልኩ ለራሱ አላውቅም። ግን ይህን ሁላ ጊዜ አንድ ላይ ኖረን መዘጋጋት አይከብድም? ምን ለበዓል መሴጅ ጽፍልሽ ነበር? ጀነሪክ የሆነ መልካም በዓል ጽ ምን ብዬ ነው ምን መለሰልህ? ጽ እኔም እኮ ተጎድቼ ነበር። ለምንድን ነው አንቺ ብቻ እንደተጎዳሽ የምታስብ? ምን ያህል ወድሽ እንደነበር እያወቅሽ ለምን እንደዚህ ትኛለሽ? የመጀመሪያ ፍቅሬ እኮ ነሽ። ፍሬሽመን እያለን ትዝ ይለኛል ጓደኛዬ እንድትሆኚ ያበጠ የፈንዳ ብዬ ጠይቄሽ እሺ ያልሽን ቀን ሁሉ ጊዜ ትዝ ይለኛል። ከደስታዬ ብዛት ልቤ በጉሮሮዬ ዘሎ ሊወጣ ትንሽ ነበር ይቀር። አዎ ከሰው ጋር እግባባለሁ፣ ግን ከአንቺ ጋር በጣም ይለያል። አንዳንድ ጊዜ ቃላቶች ራሱ አያስፈልጉንም። አንቺ ጋር ብቻ ሰሆን ነው ዓለም ጸጥ የምትልል። እኔም ከአንተ ጋር ሰሆን ዓለም የምታስፈራኝ ዓለምም አታስፈራኝም። አንዳንዴ አስባለሁ እንደዚህ የሚያቀኝ የሚረዳኝ ሰው ካሁን ወዲህ ያገኝ ሆኖ ወይ? አይመስለኝም። ትዝታ
ጥበብነው ትዝታ ህይወት ነው ትዝታ ዞሮ የሚኖሩት የናፍ Zoroye minorut yenaf kulta hiwetna tas